ከቦሌ ዓለም አቀፍ አውሮፕላን ማረፊያ ጎሮ የመንገድ ግንባታ ፕሮጀክት በይፋ ተጀመረ። በአዲስ አበባ ከተማ መንገዶች ባለስልጣን በ1.6 ቢሊዮን ብር ወጪ የሚገነባው የፕሮጀክት ሲጠናቀቅ ከቦሌ ጎሮ ለመሄድ በገርጂና በኢምፔሪያል በኩል የሚደረገውን ረጅምና የተዘጋጋ መንገድ ያሳጥረዋል ተብሏል። ለፕሮጀክቱ ግንባታም 24 ወራት ተይዞለታል። በፕሮጀክቱ ማስጀመሪያ ስነ ስርዓትም የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። ምክትል ከንቲባዋ በመክፈቻ ንግግራቸው እንዳሰመሩበት አዲስ አበባ በፍጥነት ያደገች ያለች ከተማ ብትሆንም ከመያስፈልጋት አንጻር 20 በመቶ ብቻ መንገድ ያላት ከተማ ናት። በቀጣይም በርካታ ፕሮጀክቶችን በመስራት የሚያስፈልጋትን ያክል መንገድ ልናሟላ ይገባል ብለዋል ወይዘሮ አዳነች በንግግራቸው። የመንገድ ፕሮጀክቱ 4.9 ኪሎ ሜትር ርዝመት አለው። የግረኛና የሳይክል መንገድን ጨምሮ እስከ 60 ሜትር የጎን ስፋትም አለው።